በእኔ ሀገር የትናንቱ ክብር፣ የትናንቱ ሞገስ፣ የትናንቱ ፍቅር የት እንደሚጓዝ ነው እንጃ እንጂ ሊነጉድ ጓዝ የተከለለ ይመስለኛል። በድስት የሚቁላላ ወጥ እንኳን ብሔር ባለው ሀገር ውስጥ እኖራለሁ። የዳቦ አይነት ጎጥ ለይቷል። አምባሻ ማሬ ብለው ትግሬ ነህ ከሚል ትውልድ ጋር አብሬ ሸገርባ ስሳፈራለሁ። በዚህ መሀል ክትሎ አብራ ያጨበጭባል። አቅም አለኝ ያለ ሰፈሬን ልቀቅ በሚልበት በዚህ እብድ ዘመን ዛሬም ኢትዮጵያ ውስጥ አቅም ያላቸው ግዙፍ አንበሶች ከጫካችን ውጡ ያላሏቸው ብዙ አቅመ ደካሞች በደናቸው እንደ አቅማቸው ይኖራሉ። ኢትዮጵያ ውስጥ ግዙፍ ብሔር ወክለናል ባይ ኤሊቶች ለጠብጃቸውን በሰበሰቡበት በዚህ ዘመን አጋዘኖች ግን ያለ እርስ በርስ ጠብ ኑሯቸውን ይመራሉ። በየት መጣህ ባይነት ሰዎች በሚገለሉባት ምስራቃዊት አፍሪካ ድኩላዎች ከየት ነህ ሳይባባሉ ይኖራሉ። ዛሬ ቤተሰብ እየፈረሰ ነው። አዲስ አበባ እንኳን ከመንገድ ላይ ዛፎቿ ይልቅ መንገድ የወደቁት የጎዳና ልጆች የበዙባት ከተማ ሆናለች። በኢትዮጵያ ኢንሹ የምትባል እንስሳ እስከ ሞት ትዳሯን አክብራ እንደምትኖር ለሰማ ግን የት ነው የደረስነው ይላል። ታዲያ ማን ነው ሰው? ማን ነው እንስሳ? ከተማ ሰው ሳይሆን እቃው ነው የሚያስፈራው። ይሄ ሰውዬ እውነት መርዝ ነው። እኔም እንደዛ አስባለሁ። ኢትዮጵያ ጸጉሯ ገብቶ አይመስለኝም፣ ግንባሯ ቀድሞ ነው። ስለዚህ አያሰጋት ነው። በፍቃዱ ጋብዞኛል። እኔ አንዳንዴ የማይደርስ እየመሰለኝ የሚቀጥለው እንደዚህ ያቅርብልን ሲሉኝ እሺ እላለሁ። ወር ሩቅ እየመሰለኝ እና እስከ ትላንት ድረስ ጫካ ውስጥ ነበርኩ። በመከራ ነው የመጣሁት። የት ነው የደረስነው የሚል ርዕስ ነው የሰጠኝ። ስለማላውቅ የት እንደደረስን እኔ እንጃ የሚል መልስ ነው ይዤ የመጣሁት። ለዚህ ትውልድ በልኩ የተሰራ መልስ የሚመስለኝ እኔ እንጃ ነው። ዘዋሪ ነኝ። በሀገሬ የትም ጥግ ስዞር ሀገሬን ለመረከብ ጫንቃ ያነሰው ትውልድ እየገሰገሰ መምጣቱን አይቻለሁ። በቀላል ቋንቋ እኔ እንጃ ባይ ትውልድ ለምን ብዬ ስጠይቅ መልሱ እኔ እንጃ ነው። አባቶቻችን መነሻቸውንም መድረሻቸውንም ያውቁ ነበር። ያ እውቀት እኛን እዚህ ያደረሰ ነው። እዚህ ደርሳ ከእኛ የተገናኘች ሀገርም ፈጥሯል። ዛሬ ሆነን ነገስ ካልን መልሱ እኔ እንጃ ነው። አእምሯችን ትከሻችን ላይ ነው። ሁሉም ነገር እምቢ ብለን ትከሻችንን እንወዘውዛለን። ትናንት ሰው በርዕዮተ ዓለም እንዴት ይገዳደላል ብለን የያን ትውልድ የቀላና የነጣ ሽብር ተሳልቀን ወይም በዘመኑ ቋንቋ ሙድ ይዘንበት ሳናበቃ ዛሬ ባልመረጥኑ ብሔር መሞት ተራውን ተረከበ። አንድ ወዳጄ ልክ እንደ ቅድሙ እንደ ዶክተሩ በሀገር ምርት መኩራት አለና የብሔር ብሔረሰቦች ልብስ የሚባሉትን ቀለመ ብዙ ኮቶች እያቀያየረ መልበስ ጀመረ። ያገኘውን ብሔር የኔ ብሎ ለባሽ ነው። ውሎ አድሮ የአንዱን ለብሶ ቢያየው አንዱ የቀወሰ ያን ብሔር ጠላሁት ባይ ሌላ ብሔር ቢያገኘው እንደሚገድለው አወቀና አወለቀው። እንጃ እኛ እዚህ ነን። የት መሆናችን አሁን ሁለት መልክ አለው። ወይ ኢሬክትስ ነን ወይ ሳቢያንስ ነን። ከሳቢያንስ አንሰው ዛሬም ፍሬ ለቅሞ እንደሚኖር ሰው በጠጠር መጣል የሚፈልጉ ከኮንጎ ሀገር ዝንጀሮ ያነሰ ሳቢ ያላቸው ዜጎች ባሏት ሀገር እንኖራለን። በእኔ ሀገር የትናንቱ ክብር፣ የትናንቱ ሞገስ፣ የትናንቱ ፍቅር የት እንደሚጓዝ ነው እንጃ እንጂ ሊነጉድ ጓዝ የተከለለ ይመስለኛል። በድስት የሚቁላላ ወጥ እንኳን ብሔር ባለው ሀገር ውስጥ እኖራለሁ። የዳቦ አይነት ጎጥ ለይቷል። አምባሻ ማሬ ብለው ትግሬ ነህ ከሚል ትውልድ ጋር አብሬ ሸገርባ ስሳፈራለሁ።
እዚህ መሀል ቁጭ ብሎ አብረው ያጨበጭባል። ከገበሬ ጋር ስለምኖር ፊት ለፊት ነው የምነገረኛ። እንዳትቀየሙ። በቁልቢ ስምል አዋሽ ተሻግሬ የትብቴን የቀበርኩ የሚመስለው ብዙ ሰው ነው። የሚኒሊክን ምስል ቤት ለጥፍ ያየኝ የጎበና አገር ሰው አንኮበሬ ያደርገኛል። ይህ ሁሉ ግን ለምን? እኔ እንጃ። የት እንደደረስን ከማሰብ አባቶቻችን የት ደርሰው እንደነበር ማሰላሰብ ጥጋብ ነው። ጀሶ በሌለው እንጀራ ጠግቦ ጀሶ የማይኖረውን እድሜ የኖረ የድንጋይ ጋብ ሰርተዋል። አክሱምን የሚያህል ረዥም ሐውልት አናት ቆመን ከዓለም ሁሉ ያጠርን ትውልድ ስለሆንን ያን ማሰብ አንችልም። ምድርን ሰው ከመሬት በታች ከተማ የፈጠሩ አያቶች ቢኖሩንም ዛሬ ከተማ ከመስራት ይልቅ እርስ በርስ ለመቀባበር ጉድጓድ የምንማማስ ህዝቦች ሆነናል። አፍሪካን አንድ እናደርጋለን ብለን አደባባይ ቆመን እኛ ሺ ደርሰናል። ከዛፍ ወዲያ ሌላ ብሔር፣ ከዛፍ ወዲህ ሌላ ብሔር ሆነን ከመተለቅ ማነስ ክህሎታችን ሆኗል። እንዲህ የሆነ ትውልድ የት ነው የደረስነው የሚለው እውነት የት ብሎ ተሰፍሮ ነው? በዚህ ዘመን በኢትዮጵያ ከሚኖሩ ብዙ ሰዎች በኢትዮጵያ የሚኖሩ ዱር እንስሳት እየበለጡ ነው። ለምሳሌ ሴት አትመራኝም ከሚል ብዙ ኢትዮጵያዊ ወንድ ጋር አብረን ተቆጥረናል። ዛሬም ግን በኢትዮጵያ የሚኖሩ የዞን መንጋዎች በሴት ዞን እየተመሩ ጫካውን ነክሰውበታል። ዛሬም የሳላ መንጋ ሴቷ በመራቸው አቅጣጫ በሚሄድበት ሀገር ሰው ብትበልጠኝም ሴት አትመራኝም ብሎ የሚሟገትባት ሀገር ዜጎች ነው። ለልጁ ዳይፐር መቀየርን የሚጠየፍ ዜጋ አብሮን በሚኖርባት ሀገር የኢትዮጵያ ወንድ ሰጎኖች ሌሊት የወጡባት ሴት የጣለችውን እንቁላል ታቅፎ ያድራል። በዚህ ዘመን ምን አገባኝ ብሎ ካገኘው የሚወልድ የህዝብ ብዛቱ የማያሳስበው መንግስትና ህዝብ ያለንን። በኢትዮጵያ የሚኖሩ ቀበሮች ግን በቂ አይጥ በመኖሪያ አካባቢያቸው ከሌለ እግር በተነሳ ቁጥር አይወልዱ። አብሮ ለመብላት ብሔርና ሃይማኖት የሚጠይቅ ጉግ ማንጉግ ትውልድ ተፈጥሯል። በኢትዮጵያ ምድር ሀረር የሚኖሩ ጅቦች ግን ላጉርስ ሲሏቸው እምነትህ ምንድን ነው? ሰው የጅብ ጠላት ነው ሳይሉ ይጎርሳሉ፣ ሊያውም ፎቶግራፍ እየተነሱ። በዚህ ዘመን ቀድሞ አባቶቻቸው በጾም በጸሎት ያጸኗትን አገር ካላፈረሱ የሚል መንጋ ትውልድ ተፈጥሯል። አሁንም ግን የኢትዮጵያ ጉሬዛ ፍልሰታን እቱ በሰላም ሳይባል እህል የማይቀምስ ጦመኛ ነው። አቅም አለኝ ያለ ሰፈሬን ልቀቅ በሚልበት በዚህ እብድ ዘመን ዛሬም ኢትዮጵያ ውስጥ አቅም ያላቸው ግዙፍ አንበሶች ከጫካችን ውጡ ያላሏቸው ብዙ አቅመ ደካሞች በደናቸው እንደ አቅማቸው ይኖራሉ። ኢትዮጵያ ውስጥ ግዙፍ ብሔር ወክለናል ባይ ኤሊቶች ለጠብጃቸውን በሰበሰቡበት በዚህ ዘመን አጋዘኖች ግን ያለ እርስ በርስ ጠብ ኑሯቸውን ይመራሉ። በየት መጣህ ባይነት ሰዎች በሚገለሉባት ምስራቃዊት አፍሪካ ድኩላዎች ከየት ነህ ሳይባባሉ ይኖራሉ። ዛሬ ቤተሰብ እየፈረሰ ነው። አዲስ አበባ እንኳን ከመንገድ ላይ ዛፎቿ ይልቅ መንገድ የወደቁት የጎዳና ልጆች የበዙባት ከተማ ሆናለች። በኢትዮጵያ ኢንሹ የምትባል እንስሳ እስከ ሞት ትዳሯን አክብራ እንደምትኖር ለሰማ ግን የት ነው የደረስነው ይላል። ታዲያ ማን ነው ሰው? ማን ነው እንስሳ? የተነሳንበት የሌለን ትውልድ ስለሆንን የት ነው ያለነው ብንል መልስ የለው። የት እንደምንደርስ ማወቅ የፈለገ ግን በዓለም እኛን መሰል ብዙ ፍጥረት እርስ በርስ ተበላልቶ ተፈጥሮ በልታው ራሱን በልቶ ነበር ሆኖ ቀርቷል። ስልጣኔያችን ነበር ሆኗል። ኩራታችን ነበር ሆኗል። ገናናነታችን እንኳን ዓለም የእኛኑ ልጆች ዛር እንዳለበት ሞኝ መሬት አንደባሎ በሳቅ እስከሚያፈርሳቸው የማይታመን ሆኗል። የቀረ ነው እኛ ነን። እኛም ነበርን በሚለው ጎዳና እየሄድን ነው። አንድ ጤፍ እየበሉ እኩል በበሬ እያረሱ የተከዜን ወንዝ ተጋርተው አንድ ታቦት እየሳሙ 30 ቦታ መሆን የሚያምራቸው አዲስ ትውልድ ሆነናል። እንሰት እየበሉ ሀይመሌ እየተባባሉ የኦሞን ወንዝ ተጋርተው ሺህ ቦታ መሆን የሚያምራቸው ህዝቦች ሆነናል። የት ነው ያለን የሚለውን ለመመለስ ኑና ወደ ነበርንበት አንድ መሆን ከፍ ማለት ሩቅ ማሰብ እንመለስ። ከዚያ የነበርንበትንና የደረስንበትን በትዝታ አሻግረን እንየው። ያን ጊዜ የህብረቱ ብዛት የአንዳችን ጥፍር ሁላችንንም የሚከት ይሆናል። ያኔ
የት እንደደረስን ቢገባንም ወደ ነበርንበት ለመመለስ መንገዱ ሩቅ ይሆናል። አመሰግናለሁ።